ብዙ ችግሮች እየተፈተነች ባለችበት በዚህ ወቅት እንደመሆኑ ምርጫው ተአማኒ ሰላማዊና ውጤታማ እንዲሆን የመገናኛ ብዙሃን ሚና የጎላ ሊሆን ይገባል ተብሏል። መገናኛ ብዙሃን በቅድመ ምርጫ በምርጫና በድረ ምርጫው አተኩረው መስራት እንዳለባቸው ተነስተዋል። በቀውስ ውስጥ ሆነን በመናደርገው ምርጫ ጋዜጠኛው አሁን ትልቅ ኃላፊነት አለበት። ተጨማሪ ድሮ ከመዘግበው የበለጠ ኃላፊነት ወስዶ እያንዳንዱን የሚሰራት ነገር የበለጠ ቀውስ ወይም ያኮረፉ ወገኖችን ጠብ የሚያጭር ወይም ደግሞ ወደ ግጭት የማያስገባ መሆኑን ራሱን ሴንሰር እያደረገ እየተቆጣጠረ እያየ እያንዳንዱን ካላስተላለፈ አሁን ባለው ላይ ተጨማሪ ያኮረፉ ወገኖችንም ወይም ደግሞ ያላኮረፉትንም የሚያስቆጣ ሪፖርት ሊያወጣ ይችላል። ህብረተሰቡን ለምርጫ የሚያነሳሳ ህብረተሰቡ ዲሞክራቲክ ኤክሰርሳይሱን መጠቀም እንዲችል ሲቪክ ዲዩቲ መወጣት እንዲችል የሚያስችል ለምርጫ የሚጋብዝ ዘገባዎችን ዲስካሬጅ የማያደርግ ሰው ብንመርጥም ባንመርጥም ምንም ዋጋ የለውም አይነት ስሜት እንዳይሰማው ሰው ማድረግ አለብን። በተለይ በቅድመ ምርጫ ወቅት ማለት ነው። እዛ ላይ ሴሌክሽን ላይ በጣም ጥንቃቄ ያስፈልጋል። ኃላፊነት በሚሰማው መልኩ መመረጥ አለበት። ዜናው የተጣራ የሁሉንም ወገኖች እውነታ ያገናዘበ እና በመሪ ሊቆች ወይም ደግሞ ሳብጀክት ኦቶሪቲ ባላቸው ሰዎች በደንብ የሚተነተን መረጃ ቶሎ ቶሎ በፍጥነት መስጠት መቻል ነው ማለት ነው። ይህም ገና ግጭቶች ከመከሰታቸው በፊት ለመከላከል ያግዛል። መገናኛ ብዙሃን በቅድመ ምርጫ በምርጫና በድረ ምርጫው ሚዛኑን የጠበቀ መረጃን ለህብረተሰቡ በማድረስ ከወገንተኝነት የጸዳ ዘገባን ሊዘግቡ ይገባል ተብሏል። ምርጫው ግልጽና ትክክለኛ እንዲሆን የመገናኛ ብዙሃኑ ኃላፊነት ሰፊውን ድርሻ ይዛል። ካሬጅ ማያረግ ሰው ብንመርጥም ባንመርጥም ምንም ዋጋ የለውም አይነት ስሜት እንዳይሰማው ሰው ማድረግ አለብን። በተለይ በቅድመ ምርጫ ወቅት ማለት ነው። እዛ ላይ ሴሌክሽን ላይ በጣም ጥንቃቄ ያስፈልጋል። ኃላፊነት በሚሰማው መልኩ መመረጥ አለበት። ዜናው አግባብነት ያላቸው ህብረተሰቡን ኢንፎርም ማድረግ የሚችሉ መራጩም እንዲያውቅ ገለልተኛ በሆነ መንገድ ለዚህኛውም ለዛኛውም ባላዳላ እኛ የምንፈጥረው ምንድን ነው? ምህዳሩ ነው። ምህዳሩን ግን ለሁሉም እኩል መስጠት አለብን። በአንድም በሌላም መንገድ አውቀንም ሆነ ሳናውቅ የኛ ፐርሰናል ባያዝ የሚዲያ ባያዝ እንዳይኖርና ሚዲያው የሚጠበቅበትን አውንታዊ ሚና መጫወት ትቶ ሳናስበው ዲስትራክቲቭ እንዳይሆን አውትካ ውጤቱ ደግሞ ከዚህ በፊት እንዳየነው ድንጋይ የሚያስወረውር ኢንፍራስትራክቸር የሚያወድም ቅድም ሰምታችሁ ከሆነ አሻጋሪ ነው መሆን ያለበት። አንደኛ በተሻለ መጠን በተለይ ውጤቱን በተመለከተና ውጤቱ አካባቢ በሚነሱ ግጭቶች ላይ ስፔሲፊክ የሆነ ምርጫ አካባቢ ላይ የሚከሰትን ልክ በወረዳው እንደተከሰተ አድርጎ ወይም በዞኑ እንደተከሰተ ወይ ትልቅ አድርጎ ደግሞ ማህበራዊ ሚዲያ ጋር ሲደርስ በክልሉ እንደተደሰተ አድርጎ አይነት አዘጋገብ እንዳይኖር ኬዝ ባይ ኬዝ መዘገቡ ጥሩ ነው። ትንሿን ነገር ልክ ተራራ አሳክለን የባሰ ህዝብ እንዳናስቆጣ ጥንቃቄ ማድረግ ይጠበቅብናል ብዬ አስባለሁ። አንዱ ትልቁ ይሄ ነው። ስለዚህ ከምርጫ ቦርድ ከሚመለከታቸው ኃላፊዎች ውጤትን በተመለከተ ከዛ እንዲመጣ ማድረግ ትልቁ ድርሻችን ነው ብዬ አስባለሁ። በምርጫ ወቅት ሁሉንም በሚገባ ያገናዘበ ህዝብንና ሀገርን ሊያሻግሩ የሚችሉ ተአማኒነት ላይ መሰረት ያደረጉ ዘገባዎች ሊዘገቡ ይገባል። ከዚህ ባለፈም ሀሰተኛ ዘገባዎችን ለመከላከል ተአማኒ መረጃዎች ላይ ማተኮር አለባቸውም ተብሏል። ሚዲያዎች ከዚህ ቀደም በነበሩ ምርጫዎች ላይ ቢያንስ አጀንዳ ሴት የማድረግ ወይም የማስያዝ እድል ነበራቸው። አሁን ግን ማህበራዊ ሚዲያ መረጃዎችን ቀድሞ የመልቀቅና አጀንዳውን ቀድሞ የማስያዝ አዝማሚያ ስላለ ያ ችግር ይፈጥርባቸዋል። የተዛባ መረጃ ላይ ተመርኩዞም ቢሆን የሚፈጠሩ መረጃዎች መደበኛ ብዙሃን መገናኛዎችን ተከላካይ ቦታ ላይ ያስቀምጣቸዋል። ሰው ይህን እንዳይሆን እነሱ ራሳቸው ማህበራዊ ሚዲያ ላይ ገጽ ስላላቸውና በርካታ ተከታዮችም ስላላቸው ቀድመው ለመገኘትና የማህበራዊ ሚዲያን የተዛባ የመረጃ ስርጭት ለማምከን የሚያስችል የሀቅ የማረጋገጥ ቶሎ ቶሎ መረጃ የመስጠት እና ብዙ በርካታ አማራጭ ዘዴዎችን መጠቀም የመረጃ አሰጣጥ ዘዴዎችን መጠቀም በተወሰነ ደረጃ የማህበራዊ ሚዲያን ተጽዕኖ ይቀንስላቸዋል። ተአማኒና ግጭት አገናዛቢ የሆነ መረጃ ዜጎች ዘንድ እንዲደርስም ሊያስችል ይችላል። የሆነ ኮንፍሊክት ስትኖር ትንሽ እሷን ነገር ይዞ ሄዶ ቶሎ መዘገብ
نيجاتيف ነገሮችን መዘገብና ትኩረት ማግኘት አይነት ለናስብ እንችላለን ያ ግን አግባብ አይደለም አሁን መሆን ያለበት ምንድነው ተጠያቂነት ካለ ችግር ካለ ተጠያቂነትን ይታለፍ ማለት አይደለም ሴንሰርሺፕ ይኑር ማለት አይደለም ነገር ግን ሙሉ ስዕሉን በሚሰጥ መልኩ ሁሉንም አካላት አግኝቶ የተረጋገጠ መረጃ ፌክ ኒውሶች እንዳይኖሩ የተረጋገጠ መረጃ ያልተረጋገጠ መረጃ ከመዘገብ መተው ይሻላል የተቶ በጣም በቃ ጥሩ ነው የተረጋገጠ ከሁሉም አካላት ባላንስ የተደረገ ተጨባጭ ኦብጀክቲቭ ነው ኦብጀክቲቭ ሆነ ሪፖርቲንግ ያስፈልጋል እዛ ላይ የኢትዮጵያ ሚዲያ የተለያዩ የፕራይቬትም ሆነ የፐብሊክ ሚዲያው አንድ የታሪክ አጋጣሚ ነው ይሄ አንድ ትራንዚሽን ከነበርንበት አንድ ትራንዚሽን ነው ዲሞክራሲ ደግሞ ለምን መዳርለ በአንድ ጊዜ ኦቨርናይት አቺቭ አይደረግም